زی مدب زی باقل گلود تلویزیون ما از سماهیس فنوم مدب کوینو ندک انسیو از ملکات استمر متحف کدوس مدب تعن ندک انسیو کامون زمان نازه تکرار و تی تکنولوژی ممنت از متحف کدوس زدهسس مدبیو عدالتین اغراقیتن سیستر سنایت واسلاس. سلام سلام كبرات خطات التي أقل قلوس مأزر سماي كميك أنيهم تصبوك أنيهم كتكونوا تسفان رأيو حجين بقار مستي كتكتات الوزق أنهم نابي قزنا ينان خيزا لنا أبتح تزبو المدى بزدالو مستوى أبزح حلفة زمن مسحيزنا بارو جيدون سنايت تسفيتن يوناسن حجون أبكم يهم علنا كابتزا حلفة زقوط أليو إتي أر استنا حجون نشتي كم حداش كأتوازدالو خو حبريت على أملاك مسكن كرمي أحد أرض صلاته كن جبرينا كل أثناء صلاة رأسنا الدوسيك زي أبيهرنا مسكنا كلونا أبين قال كان نهلو كنا ساعتين عزاميرنا إذن إشتين فلت أنا زبنا كان أربع عدل لزهاب كان لا تمسكن بسم يسوس آمين آمين كم تزبلنا يت أنا كرسوس أب سيستم من دينا نرزلنا هيك أب زق زي أب زي فلا أب زقلت عشان إسران كتن إذا زقريت ريسيت ويدما داغم خلصا نزع على ما وسرعة الزبل أبداس عوي أخيبا تجيرون يرو أو لعل دانايتي World Economic Forum زبل أبتحتي The Great Reset دبل أبتحتي وزم حدر حدا عوي أسويشن على لعل قلتش حسابات يوم زو ساتفو أقولتش عن عصرت أبشن جعتمت سبعة حدا استمرت ما حبر كوينو بحدا كولاس شاكوا بستوى هلا سب يو أب كتاش عصر تشو عتن كمن دجنا تبارا بيروم على تيو نايزي سب زي تقندي حمرة حساقون تعزبل الزي زلوا سرعتات ويزوم زلوا مرحتي بمن إسياتن بزيم إنتلجنتز ويدوما ببلحت من إسيات كتحزلوا مرحين الزبلة خلوا إلي زماغوت كابعتهم حدا كم زتقبلوا مالك كفتم مرحت حدا خونا له إلى زحال الصبو ستوب هولدر كابيتاليزم تبلز تحفة متحف إيو جاستين ترودر بهالتسب حجي كافتون بلحتي زبهالو سبات حدا زي كولاس شاكاوا زمرتو سب مالتي زبهول لو حجي كالوت أحواتي ون كبلو يوم زم كل تشح سبات كابعتهم قاعدة تصميم أزيم محدات سبات نعلم كم يجرم يزوروا له ويدا أفت سيستم نايت أرا كرسوس أتيم كم يسرح له أو أتيم كم تخ قبل الناس أن حتسفيت حونا أفتي جيناتيك إنجنيرين أتيم طبق نجار لوت إج جيناتيك إنجنيرين أفتي دخوم قنو ويدما أتي ترى كريستوس زبال أفتي جيناتيك إنجنيرين زبال أفتي سناي تبغو صوز نورة أتيو كمي تواوي نفتر بحق أتيو أفتي أرتفشان إنتلجنس زبال يوناس حيزير لو خيلو لا أو كمي جيروت أوي نفتناتو حسابي أتولو قال إزابير كبعبي تمأسرينا متمرينا زخوني قال أملاخ ك كمي مسوء تحاوس على كمي جور نفت سيستم يأتولو السيستم أبى تخرسان ك بخمي الجبابي أتولو بتخرسان كمي جرى أنا زقت قذنا حلو زق بقى جدون كري النايو أمونغو مونغو عند أرنفنا يخن كيرينا إزابير وارخكم سانة صنحو تسفيت حوينا بخي أبتا زحلفت صمون تأها أريخنا نيركا أبتا سبات كما يجرم بأربعة ميكانيزمس ويدما أربعة طبابات تأكم بي أي تأكم كثنا قرنا إخا إلكا أبقى أريد كانيركا بقى أجيركا خطب القسل نامو شي ويساي بارك سنة آمين برقاتي كانت زبالنا أتي سابنا مسرح زبال علامة إيكا هيمان إنجنيرين يلوم أداليوم وزلو أربعة أربعة كفافي لهم ولو التقدامي كدمي تنسي محازو ويكا المدكي ويكا أمولو أساد كدم مفتارو سرح مسرحي بالتحادة عب كزية تنسي ويكا عد كونسبشيني لهم ولو تي سالساي تنسي قو بيزو كمولادو مالتي ويكا برينا تالي لهم ولو تي رابعي كا بوست ناتال ويكا مستولدت هزان مالتي وتتي ناصلة مستولدة زقدر مسرح مالتي
ስለዚህ ቲያቀዳመት ፓርት ወይ ካቀድሚ ቀድሚ ጥንስ ይድቅ መሐዙ ትብል ዘሐለ ፈሪና ያኔርና ሐጂ ካብቲ ኸለይቲ ኸጅምር ንሳኻ ኣብቲ ናይ ድቅ ዝተሓዘሉ ግዜ ዘገበር ጀነቲክ ኢንጂነሪንግ ወይ ካ አርቲፊሻል ኢንጂነሪንግ ማለት ያው ኢና ንሪ ሐጂ ነዙውን ኣብ ኣርባዕተ ማቂሎም ኣሎ ተቀዳማይ አርቲፊሻል ኢንሰሚኔሽን ይበሃል እቲ ካልኣይ ኢን ቪትሮ ፈርቲላይዜሽን ሳልሳይ ከዓ ጂን ኤዲቲንግ እቲ ራብዓይ ክሎኒንግ ይበሃል ማለት እዩ በብሓደ ኣሕፀር ኣቢልና ክንሪኦ ኢና እቲ ኣርቲፊሻል ኢንሰሚኔሽን ዝበሃል ዘርኢ ካብ ወዲ ተባዕታይ ወይ ካብ ጓል ኣንስተይቲ ዝኾነ ጉድለት ምስ ዝህልዎ ዝግበረሉ ምምሕያሻት ወይ ከዓ ምምስራሕ እዩ እዚ እውን ሰለስተ ክፍልፋል ኣለዎ ቀዳማይ ናይቲ ሰብኣይ ዘርኢ በይኑ ተወሲዱ ናይታ ሰበይቲ ከዓ ዘርኢ በይኑ ተወሲዱ ብሓንዘ ሓዊስካ ውሉድ ዝፍጠረሉ መስርሕ ማለት እዩ ወይ ከዓ ኤኣይኤች ይብሎ ኣርቲፊሻል ኢንሰሚኔሽን ዊዝ ሃስበንድ ማለት እዩ እዚ ሕጂ መፅሓፍ ቅዱስ ክንሪኦ ከለና ምስቲ ፍጥረት ዘይጋጮ ስለ ዝኾነ ምክንያቱ እግዚኣብሔር ፍረይን ተባዝሑ ንምድር ምልዋን ክብል ከሎ ሰብኣይን ሰበይትን ገይሩ ፈጢሮም ስለዚ ካብ ዘርወ ተባዕታይ ናብ ዘርኢ ጓል ኣንስተይቲ ኣትዩ ህወት ከም ዝለብስ እየርእየና ስለዚ ኣብዚ ሕጂ ክንሪኦ ከለና ኣብቲ ኣብ ዘርወ ተባዕታይ በይኑ ናይ ጓል ኣንስተይቲ እንቋኹ ከዓ በይኑ ዝፍጠር ጉድለት ኣብኡ እቲ ቴክኖሎጂ መምሕያሸ ምፅእ ስለ ዘሎ ምስቲ ዶክትሪን ወይ ከዓ መምርሒ ናይ መፅሓፍ ቅዱስ ወይ ከዓ ካብ ኣምላኽ ዘለና መምርሒ ዝጋጮ ኣይኮነን ስለዚ ክሳዕ እዚ ደረት እዚ ቅቡል እዩ ድሕሪኡ ዘሎ ግን ሳልሳይ ኣካል ወይ ከዓ ዶነር ዝሕወሶ ማለት እዩ ኮምፕሊትሊ ሙሉእ ብሙሉእ ወይ ናይ ወዲ ተባዕታይ ወይ ናይ ጓል ኣንስተይቲ ፌይል ምስ ዝገብር ሳልሳይ ኣካል ይምሎ ስለዚ ወይ ዘርወ ተባዕታይ ተወሲዱ ኣብ ማህፀን ካብቲኦም ሰብ ሓዳር ወፃኢ ዝኾነት ጓል ኣንስተይቲ ኣብ ማህፀና ከምዝትከል ይግበር ወይ እውን ካብቲ ሓዳር ወፃኢ ዝኾነ ሰብኣይ ዘርኡ ኣምፂኻ ናብቲኣ ሰበይቲ ኣብ ማህፀና ከምዝትከል ይግበር ማለት እዩ እዚ ሕጂ መፅሓፍ ቅዱስ ክንሪኦ ከለና ሳልሳይ ኣካል የዋስእ ስለ ዘሎ ምስቲ ተባዕታይ ሰብኣይን ሰበይትን ገይሩ ፈጠሮም ኪዳን ኣብ መንጎ ሰብኣይን ሰበይትን ዝፍጠር ውሉድ ከዓ ካብ ሰብኣይን ሰበይትን ዝመፅእ እምበር ካብ ሳልሳይ ኣካል ዝመፅእ ከምዘይኮነ መፅሓፍ ቅዱስና ኣትሪሩ ዝረፀሉ መርትዖ መርገፂ ስለዝኾነ እዚ ፈፂሙ ምስ ናይ መፅሓፍ ቅዱስ ዶክትሪን ወይ ከዓ ምስ ናይ ኣምላኽና ስርዓት ዝጋጮ እዩ ስለዚ ቤተ ክርስትያን ነዚ ኣይትቕበሎን እዮ እቲ ሳልሳይ እውን ከምኡ ሰብኣይን ናይ ሰበይትን ናይ ሰብኣይን ናይ ክልቲኦም ፌል ምስ ዝገብር ኣብ ካልኦት ሰብኣይን ሰበይትን ተሰሪሑ ዝምስራሕ እዚ ከዓ ኤኣይቲኤች ይብሎ ዶነር ሃስበንድ ኤንድ ዋይፍ ኢንሰሚኔሽን ማለት እዩ ስለዚ እዚ እውን ቅቡል ኣይኮነ እዚ ሕጂ ብዛዕባ ኣርቲፊሻል ኢንሰሚኔሽን ዝበልና እዩ እቲ ካልኣይ እንታይ እዩ ኢንቪትሮ ኢንሰሚኔሽን እንታይ ማለት እዩ ዘርኢ ወይ ተባዕታይ እንቋሖ ጓል ኣንስተይቲ ተወሲድካ ኣብ ቱቦ ወይ ከዓ ኣብ ቬትሮ እቲኻ ዝምስራሕ መስርሕ ማለት እዩ ኣብዚ ሕጂ ከም ንሪኦ ከለና እቲ ዘርኢ ክልቲኡ ካብ ክልቲኡ ቦታታት ወፂኡ ኣሎ ኣብ ላቦራቶሪ ዝስራሕ ዘሎ ስለዚ ኣብ ላቦራቶሪ ተሰሪሑ ከም ካልእ ፌይል ዝገብር ፈተነታትን ካልእ ካልእ ንይጓሓፍ እንተደኣ ሃልዩ ዝፈፂሙ ምስ ናይ እግዚኣብሄር ስርዓት ዝጋጮ ስለ ዝኾነ መፅሓፍ ቅዱስ ኣይደግፎን እዩ ሓንዛ እቲ ዘርኢ ሂወት ምስ ለበሰ እንቋቆን ዘርወ ተባዕታይን ተሓዊሱ እቲ ድቂ ምስ ተፈጥረ ካብዚ እንዳሓር ዘሎ ሂወት ዝለበሰ ኣካል ከምኡ እዩ ዝፍለጥ ስለዚ ከምቲ ዝግባእ ሒዝና ኣዕዲና ከም ሙሉእ ሰብ ማለት እዩ ክንካናኸኖ እንተ ዘይክኢልና እዚ ምስ ኣቦርሽን ዝተሓ ስለ ዝኾነ ነዚ ነገር እዚ ብፅፉፍ እተ ዘይተዛሒዙ ፈፂሙ ሓጢያት እዩ ዝኾኑ ወይ ከዓ መፅሓፍ ቅዱስ ኣይድግፎን እዩ ማለት እዩ እቲ ሳልሳይ ንሪኦ ጂን ኤዲቲን ዝበሃል ማለት እዩ ጂን ኤዲቲን ኣብዚ ሕጂ ነቲ ጂን ናይ ሰብ ኮምፕሊትሊ ንዓኻ ብዝጥዕመካ ቀያየርካ ለዋዊጥካ ፎርም ወይ ከዓ ባህሪ ናይቲ
ፍጡር ምልዋጥ ማለት ነው። አብዚ ሕጂ አውንታው ጎንሎ ታውንታው ጎንን ታዩ ናብነት ዝኾነ ስንክልና ክህሉ ኽእል ዝኾነ ሽግር ክህሉ ኽእል ኣብጥዕና። ስለዚ ኢዲት ጌርና ነቲ ሰብ ካብ መልመስቲ ካብ ናይ እምሮ ማህሰይቲ ወይ ካብ ስንክልና ካብ ካልእ ካልእ ነድሕኖ እንተደ ሃሊና ቅቡል እዩ እዚ። ምክንያቱ ኣብጥዕና ወዲ ሰብ መምሕያሽ ንገብር ስለ ዘለና ማለት እዩ። ካብዚ ሓሊፉ ግን ዲዛይነር ቤቢስ ዝበሃል ኣሎ። እንታይ ማለት እዩ? ንስኻ እቲ ንስኻ ትወልዶ ውሉድ ንስኻ ዝደለኻ ክራይቴሪያ ከም ማለት ትደልዩ። ንኣብነት ዓይኑ ሰማያዊ ዓይኒ ክህልዎ ትደሊ ንስኻ፣ ኣእምርኡ ናይ ሙዚቃ ዝንባለ ዘለዎ ክኸውን ትፈቱ ትኸውን ንስኻ፣ ወይ ቁመቱ ነዊሕ ክኸውን ትፈቱ ንስኻ። ስለዚ በቲ ንስኻ ትደልዮ ነቲ ውላድካ ብኡ መጠን ፕሮግራም ትገብሮ እንተደ ሃሊኻ ፈፂሙ ነቲ ልውላውነት ናይ እግዚኣብሔር ትሕስ ስለ ዝኾነ እዚ ፈፂሙ መፅሓፍ ቅዱስ ይቃወሙ ማለት እዩ። ካብ ሓሊፉን ጀነቲክ ሞዲፊኬሽን ጀነቲካሊ ሞዲፋይድ ኣርሚስ ንኣብነት ሰራዊት ሰብ ኣምፂኻ ክሎን ጌርካ ሰራዊት ምስራሕ ማለት እዩ። ነቲ ናይ ሰብኣውነት ናይ ወዲ ሰብ ዝጥሕስ ስለ ዝኾነ ፈፂሙ መፅሓፍ ቅዱስና ነዚ ይቃወሙ ማለት እዩ። እቲ ራብዓይ ንሪኦ ክሎኒን ክሎኒን እኮ ኦልሬዲ ፍሉጥ ቃል እዩ። እንታይ ማለት እዩ? ካብ ዝኾነ ፓርት ካብ ዝኾነ ኣካላት ናይ ወዲ ሰብ ወሲድካ ንልክዕ ከምቲ ሰብ ኮፒ ምስራሕ ማለት እዩ። እቲ ኦሪጂናል ወርድ ክሎን ዝብል ናይ ግሪክ ወርድ ኮይኑ ስፕራት ወይ ከዓ ትዊንግ እንታይ ማለት ምጭብጫብ ማለት እዩ። ካብዚ ሓደ ዋህዮ ተወሲዱ ልክዕ ከማይ ካልእ ሰብ ክፍጠር ከሎ ማለት እዩ። እዚ ነገር እዚ ኣብ እንስሳታትን ኣብ ኣታክልትን ክንሪኦ ከለና ተቐባልነት ኣሎ። ምክንያቱ ንኣብነት ኣብ ኣታክልቲ እንተደኣ መፂና፣ ኣብ ፍሩታታት፣ ኣብ ኣሕምልቲ እንተደኣ መፂና ኣብ ሓደ ወቅቲ ጥራይ ዝበቁል ዝነበረ ዓመት ሙሉእ ክበቁል ይግበር። ነዊሕ ግዜ ዝወስዶ ዝነበረ ኣሕፂርካ ብዙሕ ኣብቲ ኣስተዋፅኦ ርኢና ኢና። ልክዕ ኣብቲ ኣመጋገብ ስርዓት ኣመጋገባ ዘሎ ብዙሕ ኣወንታዊ ዝኾነ ምዕባለታት ንሪኢ ኣለና ማለት እዩ። ስለዚ በዚ ጎኑ ኣብ እንስሳታትን ኣብ ኣታክልትን ክውዕል ከሎ እዚ ክሎኒን ዝበሃል ተቐባልነት ኣለዎ ማለት እዩ። ምክንያቱ እግዚኣብሄር ንወዲ ሰብ ኣብ ኣታክልትን ኣብ እንስሳታትን ኣብ ምድሪ ለመም ዝብሎ ካልእ ኩሉ ፍጥረታት ግዛ ኢልዎ። ስለዚ ንዑኡ ብዘምችእ ሓጢኣት ብዘይኮነ መንገዲ ናብ ጥቕሙ ንኸውዕሎ እግዚኣብሄር ስልጣን ሂብዎ ስለ ዝኾነ ኣብ ዘፍጥረት ምዕራፍ ሓደ ቁፅሪ 26 ማለት እዩ። ካብዚ ሓሊፉ ግን ኣብ ሰብ እንተ ደኣ መፅኡ ፈፂሙ ምስርዓት ኣምላኽ ዝቃወም ይኸውን ማለት እዩ። ኣብ ሰብ ሙሉእ ስልጣን ዘለዎ እግዚኣብሄር ጥራይ እዩ። ምክንያቱ እግዚኣብሄር ብመልክዕና ከም ምስልና ሰብ ንግበር በለ ተባዕታይና ኣንስታይን ገይሩ ከዓ ፈጠሮም ኢልና መፅሓፍ ቅዱስ ዘፍጥረት ምዕራፍ ሓደ ቁፅሪ 28 ማለት እዩ። ስለዚ ሰብ ኣብ ሰብ መልክ ክህሎ ኣብ ፍጥረት ናይ ሰብ ኣትዩ ዝኾነ ለውጥታት ክገብር ፈፂሙ መፅሓፍ ቅዱስ ኣይፍቅደሉን እዩ። እዚ ክሎኒ ንብሎ ዘለና ግን እቲ ኔጌቲቭ ኣስፔክትስ ናቱ ክንሪኦ ኢና። ሓደ ዝዓበየ ፈፂሙ ንልኡላውነት እግዚኣብሔር ትንክፍ ሓሳብ እንተደሃል እዩ ዝበለፀ ዓሌት ሰብ ምምሃዝ ዝብል ወይ ከዓ ዴቨሎፒን ቤተር ሬስ ይበሃል ማለት እዩ። ስለዚ እዚ ፈፂሙ ሰብ ካብ እግዚኣብሔር ዝበልፅ ፍጥረት ከምፅእ ኣይክእልን እዩ። በዚ ነገር እዚ ውድቕ ይኸውን ተሓሳባት ማለት እዩ። እቲ ካልኣይ ኣነ ምስ ካልአይተይ ምስ ጓል ኣንስተይቲ ከይተረኸብኩ ሰብ ይፈጥር እንተደኣ ሃለ ምስቲ ስርዓት ናይ እግዚኣብሔር ተባዕታይን ኣንስታይን ገይሩ ፈጠሮም ፍረዩን ተባዝሑ ንምዝርከምሉ እዋን ዝበሎ ስርዓት ናይ እግዚኣብሔር ወላ ምስቲ ኣቐዲሙ ተላዒሉ ዝነበረ ናይ ባቢሎን ዝብል ስነ ሓሳብ ምስቲ ዓብዪ ኣጀንዳ ናይ እግዚኣብሔር ምስኡ ዝፃረር ስለ ዝኾነ ሰብ ናይዚኦም ግብረ ሰዶማውያን ሞቲቬት ወይ ከዓ ዘተባብዕ ነገር እዩ። ጓል ኣንስተይቲ ምስ ጓል ኣንስተይቲ ሓዳር ገይራ ሲምፕሊ ካብ ኣካላት ኣብ ዝተወስደ ውላድ ከተምፅእ ትኽእል እንተደ ኮይና ና ንወዲ ክደልየሉ ትኽእል ሚንስ ዋል ሓንቲ የለን ማለት እዩ። ወይ እውን ከምኡ ወዲ ንወዲ ተማርዐ ናይ ጓል ኣንስተይቲ ድሌት ኣድላይነት ይውል ናኦም ማለት እዩ። ምክንያቱ ካብ ጨዋድኦም ተወሲዱ ውላድ ዘረኽቡ እንተደ ኮይኖም ከምኦም ዓይነት ሰብ ዘምፁ እንተደ ኮይኖም ነቲ ክፉእ ናይ ኣጀንዳ ናይ ሰይጣን ኣጀንዳ ስራሓት ነተባብዕ ኣለና ማለት እዩ።
كومون سبات بعدها بلاباراتوري سريحكا نستفع لاليناتكا مقابرة تتكامل لهم مالت مخنياتو بلاباراتوري سلي سريحكا كم سبك برأيك للوم سلازي بسبب جيركا كتتساوى تجمر لك كم روبوتن كم كادن كتتكامل لهم سلي تخيل بازي مزحف كدوس ويكا نايكزي أبيار سنة حساب بتسيمو نزي كامو مالتي سب كلون كخون فتصوم سرعة تكزي أبيار يكونا እንሳታትን አታክልትን ንሱን አጥያት በዚህ ቆነ ነ ፖዚቲቭ አላማ ተባይሉ ተቀመለው ንኸሊና ማለት እ ናይዚያ ናይዚያ ክሎኒን ትብል ሐጀቲ ሰለስተ አበይቲ ኔጌቲቭ ወይ ካቶ አሉታው ሳዕቤናት እንታዩ ቀዳማይ አምልኾታውት ምክንያቱ ሰብ ዝበለጸ ነገር ከመጽ ويك ازبل اسف فتره كفطر يغلي ازبل حساب تاع اهليو كاب املا خبير يصلو مالتي نغزا رسو طاوت غيروالو مالتي اتي سالساي علوت كاب املا خي مخنياتو ابز فتره حد 28 اغزابير نتايلو بملكنا بمسلان سب نكبر تبعت عين انستاين غيروها فطرني سلازي كاب زي وصاي بعد خاصه تفطره لها مالتي اغزابير مسكن سلازي ازغا علوت اتصال ساي اغزابير نا ادم كبي دقاساو دقولو كما سنغل يوسيدو ادم حيوان سريح احاويلو سلازي ادم ني حيوان كاب اكالاتو خم توستت ازغات سبعين سبيت مويتا كريستوس محبرون زلو مثالي ني حداري سلازي ازي كلون نبلو زلنا نزي فايليت سلاز غبرو وي نزي سلاز فرسو فصيمو زي مصحف قدساوي مالتي اترابعيكا ንአቦርሽን ወይ ካ ን ምንጻል ወለሐንቲ ከም ሐጢያት ዘይር ነገር ይምክንያቱ አብ ላባራቶሪ ተሰርሐ ህጻ ከም ሰብ ከተሐስቦ ይትኸልኛ አንታይዳ ከም ባክቴሪያ ወይ ካ ቫይረስ መስርሒ ካተምጾ ዘለኻ ስለ ዝኾነ አብ ሓደ ፔትሪ ዲሽ አንቲኻ ነቲ ዝፈተንካይ ወይ ዘቃምካይ ክንክትቅርፎ ወለሐንቲ ነገር ኣይኮነን ምክንያቱ ሲምፕሊ በዓልኻ ዘዳለኻዮ ስለ ዝኾነ ስለዚህ ንአቦርሽን ወይ ንምንጻል ወይ ነቶም ዝፈጠርካ ሚሊዮናት ክሆኑ ይችላሉ ወይ አሽሐት ክሆኑ ይችላሉ አብ ላባራቶሪ ሰራሕካም ሰባት ንክትቀጥሎ ወይ ንክተጽንቶም ወልሐንቲ ክብረት ዘጉድል ስለሆነ ማለት በዚህ ነገር ዝሕጅ ትክሎኒን ዝብል ስርዓት ፈጺሙ ዘይ መጽሐፍ ቅዱሳዊ አብ ሰብ ክውዕል ካለ ማለት አህጽራ ቢለቲን ሳልሳይን ራብዓይን ከአክን ሪአኒና እንታይ ማለት ዩ ድህሪ ቀቅድሚ ምውላዱ ትድቅማ ዓቢሉ ቀቅድሚ ምውላዱ ዝግበር ጀነቲክ ኢንጂነሪንግ አሉ ንሱኻ አምኒዮ ሲንተሲስ ይባል ማለት እንታይ ማለት ነው ኦሬዲ ትጥንስ ተጠነይሱሎ ስለዚህ ካፕቲ አምኒዮቲክ ፍሊድ ካፕቲ ፍሊድ ወሲዱ ባህሪ ተመህምበስ ናይ ተቆልዓ ማለት ነው መህምበስ ቆልዓ ዘፍም ብሰሉ ካብ ወለድና ማንታ ራስ ኮይኑ ዝፈስስ ንሱ ማለት እዚ አምኒዮ ሲንቲ ፕሪናታል ወይ ካ ቀድሚ ምውላዱ ትድቅምስ ማዕበለ ካቲ ሳልሳይ እንሪኦ ማለት እዚ አምኒዮ ሲንተሲስ ይባል እዚ ካቲ ፈሳሲ ናይ ተህፃን ካኡ ተወሲዱ ካፕት ማይ ማለት ዩ ተመርሚሩ ባህሪ ናይ ተህፃን ይጽና ስለዚ ብኡ ጌሮም እቲ ይውላድ ከመዩ ክኸውን እንታዩ ባህርያቱ ከመዩ ናይ መጻኢ ነገራቱ ይውሰን ወይ ካ ፕሬዲክትድ ይኸውን ማለት እዩ ከሞት ሲቱ ድማ እዚ አይነት አማራጭታት አለ ጥዒን ተዳኾይን ሁለዲ ወይ ጎዶሎን ተዳኾይኑ ትጥንሲ ክንጸሊ ወይ በመጥባሕቲ ጌርካ ዝኾነ ነገራቱ ክተዓራሪ ወይ ከዓ ትራንስፊውዥን ዝበሃል ሳልሳይ መስርሕ ከዓ ደም ምልዋጥ ዘድልቲ ኮይኑ ከዓ ክግበር ይንሱ ማለት እዩ ስለዚ ኣብዚ ሕጂ ካብቲ ንሳቶም ዝህብዎ ፕሬዲክሽን ወይ ከዓ ቅድመ ግመታ እቶም ወለዲ ኣብቲ ቆልዓ ዘለዎም እዚ ሕጂ ኣብ ሕልና ናይቶም ወለዲ ዝተመርኮሰ ማለት እዩ ስለዚ ኣብ ክንዲ ነቲ ህፃን ተፀቢዮም ዝኾነ ካብ እግዚኣብሔር ዝኾኖም ነገር ታሽሙ ዝገብሩ ኦሬዲ ንምንታይ ዘተባባዕልና እዚ ኣካሉ ዝጎደለ እንተደኣ ኮይኑ ሓበሬታ ዝመፅእ ዘሎ ነቲ ጥንስ ንምስዳድ ዝዓበ ኦፖርቹኒቲ ዕድል ኣሎ ምክንያቱ ንሳቶም ከም ሰብ ኣይፈልጥዎን እዚ ድቂ ኣብ ቅድሚ እግዚኣብሔር ርአይ ከም ምሉእ ሰብ ፍሉጥ እምበር
ኣብ ቅድሚ ሰብ ወለድን ኣብ ቅድሚ ኣቦናደን ንሳቶም ስለ ዘይፈልጥዎ ነቲ ዘሎ ርዝነት የጉድሎ ማለት እዩ። ንሳቶም ፍራት እግዚኣብሔር ዘሎም ልኖም ፅቡቅ ገይሮም ጥቀምሉ እንተደ ኮይኖም ግን ህያብ ኣምላኽ ምዋን ተረድዮም ነቲ ዝመፅእ ነገር ፌስ ክገብርዎ ይኽእሉ ማለት እዩ። ስለዚ እቲ ዝዓበየ ፐርሰንቴጅ ግን ንኣቦርሽን ዘተባብ እዩ። እቲ ራብዓይ ንሪኦ ኸ ድሕረ ምውላድ ዝግበር መስርሒ ማለት እዩ። እዚ ድሕረ ምውላድ ንብሎ ዘለና ህፃን ምስ ተወልደ ዝኾነ ጉድለት ምስ ዝህልዎ ማለት እዩ። እዚ ሕጂ ወይ ናይ ምንባር ፍቓድ ኣለኹ እንታይ ዓይነት ወይ ኣቐዲምና ዝበልናዮ ኣብ ሕልና ናይቶም ወለዲ ይምርኮስ ማለት እዩ። ሕልኖኦም እንተደኣ ቅኑዕ ኮይኑ ከምቲ መፅሓፍ ቅዱስ ዝብሎ እንተደኣ ኮይኑ ህያብ ኣምላኽ ምዃኖም ተረዲኦም ንሳቶምን ሙሉእ ኣብ ቅድሚ እግዚኣብሔር ሙሉኣት ሰባት ምዃኖም ተረዲኦም እንተደኣ ክዕድይዎም ክኢሎም እዚ ወለን ፋይን ማለት እዩ ፅቡቅ። እንተዘይኮይኑ ግን ዝኾነ ጎደሎ ውሉድ ምስ በለቲ ህፃን እዚ ፖስትናታል ጀነቲክ ኢንጂነሪንግ ዝበሃል ነቲ ህፃን ንክቕተል ወይ ከዓ ወላ ሓንቲ ቫልዩ ከም ዘይብሉ ዝገብር ኣስተምህሮ እዩ ዘለዎ። ካብቲ ዝገርም ማለት እዩ ሪቻርድ ማኮርኪ ዝበሃል ከምዚ ኢሉ ሓደ ህፃን ምስ ተወልደ ነቲ ሕብረተሰብ ዝኾነ ጥቕሚ ዘየምፃሉ እንተደኣ ኮይኑ ከም ህፃን ወይ ከዓ ከም ሂወት ኣቢልና ክንሓስቡ ኣይንኽእል ኢና ዝብል ሓሳብ ሂቡ ማለት እዩ። ብጣዕሚ ዘፍርሓካን ዘደነቐካን ማለት እዩ። ስለዚ እዚ ሰብ እዚ በቲ ርእሱ እዩ እንታይ ዝገብር ዘሎ ጃጅ ዝገብር ዘሎ ወይ ከዓ ዝፈርድ ዘሎ ማለት እዩ። ኣካለ ስንኩል ክኸውን ይኽእል እዚ ሰብ እዚ ብናቱ ኣተሓሳስባ ማለት እዩ ነቲ ሕብረተሰብ ዘይፀልዎ ዝኾነ ጥቕሚ ዘየምፃሉ እንተደ ኮይኑ ከም ሰብ ኣይቅበሎን እዩ ሰብ እዚ። ስለዚ ሓሳቡ ከዓ ከም ቅቡል ተወሲዱ ስራሓሉሉ ከም ተወሳኺ እውን ናይዚ ሓሳብ እዚ ደገፍቲ ዝኾኑ ማለት እዩ ሓደ ካብኦም ሰር ፍራንሲስ ክሪክ ዝበሃል ተሸላሚ ናይ ኖቤል ፕራይዝ ወይ ከዓ ናይ ኖቤል ሽልማት ዕውት ዝኾነ ካብቲኦም ዓለምና ኣዝዮም ብሉፃት ኢላ ኣብ ላዕሊ ሰቂላቶም ዘላ ሰባት ማለት እዩ ከምዚ ኢሉ ሓሳብ እዩ። ሓደ ሰብ በቲ ኣብ ላቦራቶሪ ዝግበር ፈተናታት ወይ ከዓ መምዘኒታት ቅጥዕታት ንዕኡ እንተዳ ዘየማልዮ ሓደ ህፃን ከም ህፃን ተቐባልነት የብሉን ዝብል ሓሳብ ኣቐሚጡ ሰብ ዝኸ። ስለዚ ናይ ገዛ ርእሶም ሓደ ህፃን ወይ ከዓ ሓደ ዕሸል ክበሃል ወይ ከዓ ሰብ ክበሃል ተዳ ኮይኑ ናቶም መለክዒታት ኣቐሚጦም ኣለዉ ማለት እዩ። ፈፂሙ ምስ ቃል ኣምላኽ ዝጋራጮ ነገር ማለት እዩ። እግዚኣብሔር ካብ ሰብኣይን ካብ ሰበይትን ዝወፀ ዘርኢ ሰብ ይበሃል ኢሉ መፅሓፍ ቅዱስ ገሊፀልና ኣሎ ማለት እዩ። ጎይታ ይባርኽካ። እስኪ ንእሽተይ ኣላት ንመናብዮናስ ክንሓልፍ ኢና። እዛ ስኮሪን ምስ በልካ ኮ ይገሪሙኒ ኣብዛ ናይ ወርልድ ኢኮኖሚክ ፎረም እትብል ዝቐነየሲ ሰለስተ ፒላርስ ሓንቲ ፀሓፊት እያ ሰለስተ ኣዕኑድ ሓሳብ ኢላ ኣውፅያተን እንታይ ኣይኒ ኢላተን ሓደ ሰርቬላንስ ወይ ድማ ፅኑዕ ኣለዋ ብዓይነ ቁራኛ ዓይነ ቁራኛ ማለት ምክትታል ሓደ ካብቲ ናይ ኣኼቦኦም ቀንዲ ዝነበረ ፒላር ወይ ድማ ዓኑድ ሓደተ ሰርቬላንስ ኢሉ ሕጂ ገና እቲ ይዕሸልሲ ኣማህፀን ከሎ ገና ስፐርምን ኤግ ንከሎ ጀሚርካ ካብቲ ድቂ ጀሚርካስ ሰርቬይ ኣብ ትከታተሎ ኣለካ ማለት እዩ። እቲ ካልኣይ እንታይ ፋይናንስ ኢላ ተላ ካልኣይ ፒላር ማለት እዩ። ፋይናንስ ከመይ ጌርካ ትቆፃፀሮ ኣብ ካልእ ክንሪኦ ዩ ናብቲ ሳልሳይ። እታ ሳልሰይቲ እታ ሰሓበትን ግን ስኮሪን ንሰብሲ ንኩሉ ሰብ ስኮር ትገብሮ እናትካ ዳታ ሙሉእ ኣለዎም ንዓኣቶም ድሓር ክንሪኦና ባዮሎጂካል ፊዚካል ገለ ዝብል ዳታታት ንሱ ሙሉእ እዩ ዘለዎም ንዓቶም በዚ ገይሮም ስኮር ገብሩካ 80 ካብ 100 እንድሕር ንኣብነት ኣምፂኻ እቲ ሃገር ብሉፅ ዜጋ ትገብረካ እንድሕር እንዳተሓተ እንዳተሓደ ክተኸይዱ ዳርስጋ ፓስፖርት ምብፃሕ ንስኻ ኮይ ትፈልጦን ኢኻ መዚኖም ፓስፖርት ክኽእሉካ ኣብ ቻይና ሕጂ 23 ሚሊዮን ሰባት ፓስፖርት ዝተኽእሉሎ በዚ ስኮሪን ስኮር ተገይሩ ምእዙዝነት ነቲ መንግስቲ ዘለዎ ምእዙዝነት እቲ ባዮሎጂካል ናቱ ኣቃውምጡ ዝብምሉ ይምዘን ነጥቢ ይወሃበካ ሽዑት ዜግነትካ በዚ ይምዘን። ሕጂ እዚስ ገና ከማህፀን ከሎ ጀሚሩ ሰብ ስኮር ገይሮም ይወለድ ኣይወለድ ዜጋ ይኹን ኣይኹን ብጣዕሚ ናበይ ገፅካ ኢኻ ትኸይድ ዘለካ ሲ
زغر مكان نغير اسكي نابيون اسك نابزا ارتيفيشال انتليجنسي كما يوزي نسب كا اب حنغولو اتيخا خا غله نغير يغبرالو مايند حنغول نايسب نايمقو ططار دليت صبو نغور انتو يريني انا رايت زي صبو نغور وي غله تبلنا تلغا يوناس نابها هو كابتن اي وقدامي ميشي መመላታ ሀገብረላ ተናይ ባዳማይ ምክንያቱ ትጥቦ ነገር ነው እሸትን ክፍከኖ ብሎ ባዳማይ ዘገለጽና ያው ማለት ነው ሀደ ኸው ካብ ትጥቦ ነገሩ አማቺ 24ን ባዳማይ ተዝክሮ ተንኩም ማቺ 24ን ምልክታት መወዳት ዓለም ዘመን ገሊጽልና አለ ማለት ይጎይታና ካው ሀደ ወንጌል አምላክ አብ ኩሉ ክፈፍህ አብ ኩሉ ክበጽህ ሓደቲ ወንጌል ኣምላኽ ንኽበፅሕ ዝሕግዘና ዘሎ ቴክኖሎጂ እዩ ከም ኣብነት ኣብ ግዜ ኮሮና ኩሉ ሰብ ተዓፂሉ ዝነበረ እዋን ኮ ብምለን ቤተክርስትያናት ብዙም ገለ እናገበራ የገልግላ ነይረን ከም ሓደ ፅቡቅ ጎኒ ክንሪኦ ንኽእል ካልኣይ ጎኒ ከዓ ኮምፒተር ና ኮምፒተር ናይ ምትሓዝ ዓቕማ ሮቦት ካብ ሰብ ንላዕሊ ቅልጣፊ ከም ዘለዎን ሓይሊ ከም ዘለዎን ንኣብነት ዓበይቲ ፋብሪካታት ናይ መኪና ተሪኢኻ ሎሚ ጣዕሚ ሰብን ብሮቦት ተቐይሮ ኣለዋ ምክንያቱ ሓንቲ ማኪና ንክሰርሕ ሰሙን ወሰድላት ነይሩ ኣብዚ ሕጂ እዋን ግን ብሓንቲ መዓልቲ ክሰርሕ ኣላ እዚ ከም ጥቡቅ ጎኒ ክንሪኦ ከለና ከም ሕማ ጎኒ ኸ ንኣብነት ኣርቲፊሻል ኢንቴሊጀንት ኣብዚ ሕጂ እዋን እዚ ኣብ ኪናት ውዕል ኣሎ ሮቦት ኣብ ኪናት ኣትወሎ ሮቦት ካ ከም ንፈልጦ ከም ምዲ ሰብ መጀመርታ ሞራል የብሉን ስምዒት የብሉን ወይ ከዓ እዚ ኢሞሽን ወይ ከዓ ፊሊንግ ንብሎ ነገር ስለዘይብሉ እዞም ማሽን እዚኦም ልክ ከም ኣኒማል እዮም ኣኒማል ክመን ክንብሎ ማይ ንኽእል ካብ ኣኒማል ዝኸፉ እዮም ካብ እንስሳ ዝኸፉ እዮም ኣብ ኪናታት እዮም እንታይ ዓይነት ዕንወት ከም ትኽእሉ ክቡራት ተኸታተልቲ ኣገልግሎት መእዘር ሰማይ ሻይ ሰቲና ድሕሪ 10 ደቂ ክንምለሰኩም ኢና ንእሽተይ ተዓገሱና ንኪ ካብ ትንፋሰይ ንላዕሊ نسوي قربتني كداك مكبرت زيف الليني بموت عامت وي زر عيني عبونا زيتوت نسوي كربا كربا عيو يسوسي كربا ربا يو زيف الهوى